ሰላም ጠና ይስጥልኝ የተወደዳችሁ አርማጅ ተመልካቾቻችን እንደምን ቆያችሁ? የተለያዩ አዳዲስ መረጃዎችን ይዘመተናል። በዚህ ሰዓት የመረጃ ግዚያችን ከመጣደምጧቸው መረጃዎች መካከል በኢትዮጵያ ላሉ ተፋላሚ ኃይሎች የአሜሪካን መንግስት መልዕክት መላኩ ተሰምቷል። የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫው በውጊያው ውስጥ ላሉ ኃይሎች ጥብቅ መልዕክት አስተላልፏል። የአሜሪካን መንግስት ለኢትዮጵያ ምን ጉዳዮችን አነሳ የሚለውን በመረጃችን በዝርዝር አዘጋጅተናል። ደምጡታላችሁ። በሌላኛው በአውሮፓና ሰሜን አሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋመው ድርጅቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን የተቃውሞ ደብዳቤ መጻፋቸው ተሰምቷል። የኢትዮጵያ ዜጎች ለማይበራዊ ፍትህ ዜማ ፓርቲ የመሪዎች ምርጫን በተመለከተ የተሰሙ አዳዲስ መረጃዎችም አሉ። ውድ ቤተሰቦች እነዚህንና በርካታ አጫጭር መረጃዎችን በመረጃ ግዚያችን ወደናንተ የምናደርስ ይሆናል። እስከ መረጃችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። ቀድሚያ ካደረግነው መረጃ ስንጀምር በኢትዮጵያ ያሉ ተፋላሚ ኃይሎች የሰብአዊ እርዳታ ለተቸገሩ በማድረስ ረገድ ያሳዩትን መሻሻል ግጭቱን በዘላቅነት ወደሚያቆሙት ውይይት እንዲሸጋገሩ አሜሪካን ጥሪ አቅርባለች። አሜሪካ በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል ትላንት ማክሰኞ ግንቦት 30 ምሽት ላይ ባወጣችው መግለጫ በግጭት በተጎዱ አካባቢዎች የተቋረጡ መሰረታዊ አገልግሎቶችን በአፋጣኝ ስራ እንዲጀምሩ ጥሪ አቅርባለች። ውጭ ጉዳይ ሚኒስትሩ በትላንትናው መግለጫው ባለፈው 7 ቀናት ከ1100 በላይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች ትግራይ ክልል መድረሳቸውንም አስታውቋል። ትግራይ ክልል ከደረሰው ሰብአዊ እርዳታ ውስጥ በተመጣጠነ ምግብ እጦት የተጎዱ ሰዎችን ለማከም የሚያስፈልጉ ግብዓቶች፣ የሕክምና አቅርቦቶችና ሌሎች አስፈላጊ እርዳታዎች እንደሚገኙበትም በመግለጫው አስፍሯል። አንቶኒ ብሊንከን በዚሁ መግለጫቸው በአፋር፣ አማራና በትግራይ ክልል ሰብአዊ እርዳታ በመደበኛነት ለማድረስ የታየውን መሻሻል አድንቀዋል። እርዳታው እንዲደርስም በማመቻቸት የኢትዮጵያ መንግስት የአፋርና የትግራይ ክልል ባለስልጣናትን በተለይም አመስግኗል። በሌላ መረጃ በአውሮፓና ሰሜን አሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋመው ድርጅቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን የተቃውሞ ደብዳቤ ጽፏል። አውሮፓና ሰሜን አሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋመው 9 የዲያስፖራ ድርጅቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን አባል ሀገራት የተቃውሞ ድምጻቸውን አሰምቷል። ማህበራቱ ደብዳቤውን የጻፉት በኢትዮጵያ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለማጣራት ኢትዮጵያ ጉዳዩን በሚመለከታቸው ተቋማቶች አማካይነት እያከናወነች ያለው አበረታች ተግባር መደገፍና ማገዝ ሲገባ የኢትዮጵያ ሉዓላዊነት በሚጣረስና በአንዲት ሀገር የውስጥ ጉዳይ ጣልቃ ገብነትን በሚያሳይ መልኩ የሰብአዊ መብቶች ከፍተኛ ኮሚሽኑ የኢትዮጵያን ጉዳይ እንዲወያይ ያቋቋመውን አዲስ አሰራር በመቃወም ነው። ማህበራቱ በደብዳቤያቸው ከዚህ በፊት የቀረቡ ክሶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠቅላይ አቃቢ ህግ፣ የወታደራዊ ችሎት፣ የፌደራልና የክልል ፖሊስ አቃቢ ህጎች በገለልተኛነት ምርመራዎችን በማድረግ አጥፊዎችን በህግ እንዲጠየቁ ማድረጋቸውንም ጠቅሷል። በትግራይ፣ በአማራ፣ አፋር ክልሎች ተፈጽመዋል የተባሉ የመብት ጥሰቶችን በመመርመር አጥፊዎችን ለህግ ለማቅረብ ብሔራዊ ግብረ ኃይል ተቋቁሞ በመስራት ላይ እንደሚገኝ አስታውሰው ይህም መንግስት ሰብአዊ መብቶችን ለማስከበር ያለውን ቁርጠኝነት እንደሚያሳይም ገልጸዋል። ሰኔ 23 ቀን 2014 ዓ.ም አባል ሀገራቱ በጄኔቫ ለ50ኛው የሰብአዊ መብቶች ጉባኤ በሚሰበሰቡበት ወቅት ኢትዮጵያ የሰብአዊ መብት ጥሰት ክሶችን ለማጥራትና ጥፋተኞችን ተጠያቂ ለማድረግ እያከናወነች ያለውን ተግባር ከግምት ውስጥ በማስገባት በኢትዮጵያ ጉዳይ ላይ የተቋቋመውን ዓለም አቀፍ የሰብአዊ መብቶች ኮሚሽን የባለሙያዎችን ቡድን እንዲያፈርሱ እንዲሁም ቡድኑ እንዲጠየቅበትም የተዘጋጀውን በጀት ኢትዮጵያ በዘርፉ ለምታከናውነው ስራ አቅም መገንቢያ እንደሚመድብ እንዲያደርግም ጠቁመዋል። የኢዜማ ፓርቲ የመሪዎች የምርጫ ቅስቀሳ መጀመሩ ተሰማ። ፕሮፌሰር ብርሃኑ ነጋና ተዋንዱ ዓለም አራገ የኢዜማ ፓርቲ መሪ ለመሆን ውድድር ጀምሯል። የኢትዮጵያ ዜጎች ለማይበራዊ ፍትህ ኢዜማ ፓርቲ ሰኔ መጨረሻ ላይ እንደሚያደርግ በሚጠበቀው አንደኛ መደበኛ ጉባኤ ላይ የአመራሮች ምርጫ እንደሚካሄድ ማስታውቋል። ፓርቲው በሚያደርገው ጉባኤ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጻፊና የፋይናንስ ኃላፊዎችን እንደሚመርጥም ይጠበቃል። የፓርቲው አመራር ለመሆን ውድድር ከሚያደርጉት መካከል የወቅቱ መሪ ፕሮፌሰር ብርሃኑ ነጋ፣ ምክትል መሪ አንዱ ዓለም አራጌ ይገኙበታል። የፓርቲው ሊቀመንበር ለመሆን ደግሞ የወቅቱ ሊቀመንበር የሽዋስ አሰፋ፣ ዶክተር ጫኔ ከበደ፣ ጫኔ ተመስገን፣ ጌታቸው ጳውሎስ፣ ዶክተር ባንቲገኝ ታምራት በእጩነት ቀርበዋል።
የኢዜማ ህዝብ ግንኙነት ኃላፊ ትግስት ወርቅነህ ያመራሩት ይፋዊ የምረጡኝ ቅስቀሳ ከዛሬ ሰኔ 1 እስከ ሰኔ 24 ቀን እንደሚካሄድም ገልጿል። ለከፍተኛ ያላፍነት ቦታዎች ምርጫ መልካቾችን ከሚያዚያ 25 እስከ ግንቦት 16 ቀን 2014 ዓ.ም ድረስ ሲቀበል የቆየው ፓርቲው ለእጩ ተወዳዳሪዎች ግንቦት 17 ቀን 2014 ዓ.ም ውጤታቸውን ማሳወቁንም ገልጿል። የኢዜማ የህዝብ ግንኙነት ኃላፊ ትግስት ወርቅነህ ይህ ያመራሮች አመራረጥ ዕድት ለዲሞክራሲ ስርዓት ግንባታ ትልቅ አስተዋጽኦ እንዳለውም ገልጿል። ፓርቲው ለውስጣዊ ዲሞክራሲ ተገዢ መሆኑንም እንደሚያሳይ ለአልአይን አማርኛ ተናግሯል። የአመራረጥ ዕድቱ በኢትዮጵያ ፖለቲካ የተለመደ ባይሆንም ብዙ ሊያስተምር የሚገባ እንደሆነ ያነሱት ኃላፊዋ በኢትዮጵያ ውስጥ የመንግስት መሪ ሆነ ድርጅት መሪ ለመሆን ሐሳብን ማቅረብና ውድድር ማድረግ መለመድ እንዳለበትም ኃላፊው ጠቅሰዋል። የአመራሮች ምርጫ በኢትዮጵያ የፓርቲዎች የውስጥ አመራር አመራረጥ ታሪክ አስተማሪ ሆኖ እንዲያልፍ አባሎቹና ደጋፊዎቹ ህግና ስርዓት እንዲከበር አስተዋጽኦ እንዲያደርጉ ፓርቲው ጥሪውን አቅርቧል። የወቅቱ የፓርቲው ምክትል መሪ አንዱዓለም አራጌ እንዲሁም አርክቴክት ዮሐንስ መኮንን ዛሬ ይፋዊ የምረጡኝ ቅስቀሳ ጀምሯል። አርክቴክት ዮሐንስ ከምርጫው ባሻገር የውስጥ ፓርቲያዊ ዲሞክራሲያችንን መገንባት፣ አቀኛ ዲሞክራሲያዊ ምርጫ በተግባር ማሳየት፣ በሀገር አቀፍ ደረጃ የዲሞክራሲ ባህል ስር እንዲሰድ ያለንን ጽኑ ፍላጎት ማስከበር አለብን በማለት ይፋዊ ቅስቀሳ ጀምሯል። አቶ አንዱዓለም ከዛሬ ጀምሮ ባሉት ተከታታይ ቀናት የሚደረገው የምረጡኝ ቅስቀሳ ለኢዜማ ብሎም ለኢትዮጵያ ዲሞክራሲያዊ አውንታዊ አስተዋጽኦ እንደሚኖረው ተስፋ እንደሚያደርጉም ገልጸዋል። በዚሁ መሰረት እርሳቸው ለመሪነት፣ ሀብታሙ ኪታባ ደግሞ ለምክትል መሪነት በሚያደርጉት ቅስቀሳ መሪ ቃላቸው ለኢዜማ ዓላማ በኢዜማ ቀለም መሆኑንም አሳውቋል። ኢዜማ ከዚህ ቀደም የመስራች እንዲሁም የአስቸኳይ ጉባኤዎችን ማድረግ የሚታወስ ሲሆን በያዝነው ወር መጨረሻ ደግሞ የመጀመሪያ መደበኛ ጉባኤያቸውን እንደሚያደርጉም ቀነቀጠሮ ይዟል። ከውጭ ወዳገኘነው መረጃ ስናመራ የዓለም ባንክ በዩክሬን ጦርነት ምክንያት ከፍተኛ የሆነ የኢኮኖሚ ውድቀት ስጋት እንዳለ አስጠነቀቀም። በኮቪድ ወረርሽኝ የተዳከመው ኢኮኖሚ በዩክሬን እየተካሄደ ያለው ጦርነት ሲጨመርበት የዓለም ሀገራት የኢኮኖሚ ውድቀት እያጋጠማቸው መሆኑን ዓለም ባንክ አስጠንቅቋል። በአውሮፓና በምስራቅ ኤስያ ያሉ ያላደጉ ሀገራት ትልቅ የኢኮኖሚ ውድቀት ያጋጥማቸዋልም ብሏል። የምግብና የኤነርጂ ዋጋዎች መጨመር የኑሮ ውድነት እንዲባባስ እንዳደረገው የሚገልጹት ኃላፊው ይህ ችግር እየተስተዋለ የሚገኘው በድሃ ሀገሮች ብቻ እንዳልሆነ ማብራርቷል። አንድ ጥናት እንደሚያሳየው ከስድስት የብሪታንያ ቤተሰቦች አንዱ የምግብ እርዳታ እንደሚያስፈልገውም ጠቅሷል። ይህን ተከትሎ የዓለም ባንክ ከዕዳ ስረዛ ጀምሮ አገራት በምግብ ኤክስፖርት ላይ ገደብ እንዳይጥሉ ማሳስቧል። እንደ ዓለም ባንክ ትንቢያ እንደ አውሮፓውያን አቆጣጠር በ2022 በከፍተኛ ሁኔታ ኢኮኖሚያቸው ከሚቀንሱ የአውሮፓ ሀገራት ዩክሬንና ሩሲያን ተጠቃሽ አድርጓል። እንደ አውሮፓውያን አቆጣጠር በ2021ና 2024 ባሉት ዓመታት ዓለም አቀፍ እድገት በ2.7% ይቀንሳል ተብሎም ይጠበቃል። ይህም በ1976 እና 1979 መካከል ከታየው የኢኮኖሚ መቀዛቀዝ ከእጥፍ በላይ ብልጫ ያለው ሲሆን የዓለማችን የመጨረሻ ደረጃ የዋጋ ንረት እንዳጋጠማት ነው ትንቢያው የጠቆመው። እንደ አውሮፓውያኑ አቆጣጠር በ1970ዎቹ መጨረሻ ላይ የዋጋ ግሽበትን ለመቆጣጠር የሚያስፈልገውን የወለድ ምጣኔ በጣም ከባድ ከመሆኑ የተነሳ እንደ አውሮፓውያኑ አቆጣጠር በ1982 ዓ.ም የነበረው ዓለም አቀፋዊ የኢኮኖሚ ድቀትና በታዳጊ ገበያና በማደግ ላይ ባሉ ኢኮኖሚዎች ላይ ተከታታይ የሆነ የፋይናንስ ቀውሶችን ነክቷል ሲል ሪፖርቱ ማስጠንቀቁን ቢቢሲ ጽፏል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ አጫጭር መረጃዎች እስካሁን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለሆናችሁ ከልብ እጅግ አድርገን እናመሰግናለን። በሌላ መረጃ እስክንገናኝ መልካም ቆይታ፣ ቸር ያሰማን።